እሺ እንደምናላቸው ተማሪዎች በዛሬው ቪዲዮ ጊዜን እንዴት መለካት እንችላለን የሚለው እናያለን ያ ማለት ታይም የሚለው ላይ የተወሰነ ነገር የምናይበት ክፍል ይሆናል ስለዚህ በመጀመሪያ ደረጃ ታይም ዲስክራይብስ ዘ ዱሬሽን ቢትዊን ዘ አን ይለና ያ ማለት ምን ማለት ነው ጊዜ አንድ ድርጊት ክንውን ተጀምሮ ለማለቅ ምን ያክል ቆይታ እንደወሰደ የሚለካ ነው ይለናል እዚህ ላይ ስለዚህ ያ ምን ማለት ነው አንድ ድርጊት ይኖራል ወይም አንድ የሚሰራ ስራ ይኖራል ስለዚህ ያን ስራ ከተጀመረበት ጀምሮ እስከሚያልቅ ድረስ ምን ያክል እንደወሰደ ወይም ደግሞ ለምን ያክል ቆይታ እንዳሳለፈ ሊገልጽልን የሚችል የልኬት አይነት ጊዜ ይባላል ማለት ነው ለምሳሌ እናንተ ከቤታችሁ እስከ ትምህርት ቤት ለመሄድ ያለውን የጉዞ ቆይታ የሚለካው ይሄው ታይም ወይም ደግሞ ጊዜ የምንለው አንድ ፊዚካል ኳንቲቲ ወይም ደግሞ ሊለካ የሚችል ነገር ነው ማለት ነው ስለዚህ በጊዜ እንደዚህ አይነት ነገሮችን መለካት እንችላለን ማንኛውንም ነገር ለመስራት ጊዜ እንደሚያስፈልገን ሁሉ ስለዚህ ያንን ስራ ሰርቶ ወይም አከናውኖ ለመጨረስ ደግሞ ምን ያክል ወሰደ የሚለውንም የምናየው በዚሁ ጊዜን መለካት በምንለው ውስጥ ይሆናል ማለት ነው ለምሳሌ እዚህም ጋር በሳ ዩኒትስ ኦፍ ታይም ሴንድ ይለናል ያማለት አለም አቀፋዊ መለኪያ አሃዱ የጊዜ ሴከንድ ይሆናል ማለት ነው ሌሎችም መለኪያ ዩኒት ይኖሩታል ያማለት ነን ሳ ዩኒት የምንጠራቸውን ማለት ነው ወይም አለም አቀፋዊ መለኪያ አሃድ ካልሆኑት ውስጥ የተወሰኑትን ብና የመጀመሪያው አወር ወይም ደግሞ ሰዓት የምንለው ይኖረናል አብዛኞቻቸው እንደምታውቀት ነው ለምሳሌ ለምን ያክል ጊዜ ያጠናችሁ ስትባሉ ለአንድ ሰዓት ለሁለት ሰዓት ያክል አጠናን እንደምትሉት ስለዚህ ያጠናችሁበትን የጊዜ ቆይታ በአወር ወይም ደግሞ በሰዓት ልትገልጹ ትችላላችሁ ሌላኛው ደግሞ ሚኒት ወር ደግሞ ደቂቃ እያልን የምንጠራው ነው ስለዚህ እሱም አንድ የጊዜ መለኪያ ይሆናል ለምሳሌ ጠዋት ጠዋት ስትነሱ ለምን ያክል ደቂቃ ሰውነታችሁን ታሟሙቃላችሁ ብትባሉ ለ15 ደቂቃ ያክል ሰውነታችንን እናሟሙቃለን ወይም ደግሞ ትምህርት ቤት ውስጥ ለምን ያክል ደቂቃ ረፍት ይሰጣችኋል ብትባሉ ለ15 ደቂቃ ያክል ረፍት ይሰጠናል ብላችሁ ልትገልጹ ትችላላችሁ ማለት ነው ስለዚህ ያንን የረፍት ቆይታችሁን በዚሁ በደቂቃ መግለጽ ቻላችሁ ማለት ነው ሌላኛው ደግሞ በቀን ልንገልጸው እንችላለን ስለዚህ በቀን የምንገልጻቸው ነገሮች አሉ ማለት አንድ ክንውን ወይም ደግሞ አንድ ስራ ለምን ያክል ቀን እንደወሰደበት ሊገልጽ የሚችል ይሆናል ለምሳሌ ለፈተና መዘጋጃ የሆነ ጊዜ ቢሰጣችሁ ስለዚህ ለምን ያክል ቀን ፈተና ተዘጋጃችሁ ብትባሉ ለምሳሌ ለሶስት ቀን ያክል ፈተና ተዘጋጅተናል ከዛ በኋላ ነው ነው እያላችሁ ልትገልጹ ትችላላችሁ ማለት ነው ስለዚህ ጊዜን በቀንም መለካት ይቻላል ማለት ነው ሌላኛው ደግሞ በዌክ ወይም ደግሞ በሳምንት ነው ስለዚህ አብዛኞቻችሁ እንደምታውቁት አንድ ሳምንት የምንለው ያው ሰባት ቀናቶችን ይሆናል ስለዚህ ለምሳሌ ለአንድ ሳምንት ያክል አጠናን ወይም ደግሞ ለአንድ ሳምንት ያክል ቤተሰብ ልንጠይቅ ሄደን ነበር ወይም ለአንድ ሳምንት ያክል አሞኝ ነበር ልትሉ ትችላላችሁ ስለዚህ የአንድ ነገር እንቅስቃሴ ወይም ቆይታ በዚህ መልኩ ልትገልጹ ትችላላችሁ ማለት ነው ሌላኛው ደግሞ በመንዝ ወር ደግሞ በወር ልንገልጸው እንችላለን ስለዚህ በወር የምንገልጻቸው ነገሮች ይኖራሉ ለምሳሌ አንድ ሴሚስተር ምን ያክል ወር ትማራላችሁ ብትባሉ ለምሳሌ ሶስት ወር አራት ወር እንማራለን ልትሉ ትችላላችሁ ከዛ ለምን ያክል ወር ታርፋላችሁ ብትባሉ ለሁለት ወር ጊዜ ነው እያላችሁም ልትገልጹ ትችላላችሁ ስለዚህ በዚህ በዚህ መልኩ መግለጽ እንችላለን ሌላኛው ደግሞ በየር ኦር ደግሞ በአመት ሊሆን ይችላል የምንገልጻቸው ለምሳሌ እናንተ ከተወለዳችሁበት ጊዜ ጀምሮ እስካሁን ምን ያክል አመት ሆናችሁ ብትባሉ እድሜያችሁ ልትናገሩ ትችላላችሁ ለምሳሌ 15 ዓመቴ ነው 12 ዓመቴ ነው 16 ዓመቴ ነው እያላችሁ ልትገልጹ ትችላላችሁ ማለት ነው ስለዚህ እነዚህ ነገሮች ካያችኋቸው አሁን ከሰከንድ ጀምሮ እስከ አመት ድረስ ልንገልጻቸው የምንችላቸው የጊዜ መለኪያዎች ይኖሩናል ማለት ነው ያ ማለት ለምሳሌ አንዳንድ ስራዎች ቶሎ የሚከናወኑ ከሆኑ ወይም ደግሞ ያ ኢቨንት ቶሎ የሚያልቅ ነገር ከሆነ በሰከንድ ልንገልጸው እንችላለን ማለት ነው ለምሳሌ አሁን ከዚህ በፊት አይታቸው የምታውቁ ከሆነ የመቶ ሜትር ርቀት ሩጫ ከ ሰከንድ እስከ 12 ሰከንድ ውስጥ ሊያልቅ የሚችል ነው በፍጥነት ሊያልቅ የሚችል ነገር ስለሆነ በሰከንድ ልንገልጸው እንችላለን ማለት ነው ሌላኛው ደግሞ ረጅም ዘመን የሚወስድ ወይም ደግሞ ረጅም ጊዜ የሚወስድ ከሆነ ደግሞ በትልቅ ወይም ደግሞ በአመት ልንለካው እንችላለን አሁን እንዳልኳቸው ለምሳሌ የእናንተን እድሜ በሰከንድ ከመግለጽ ይልቅ በአመት መግለጽ የተሻለ ሊሆን ይችላል ማለት ነው ስለዚህ አንድ ነገር ለረጅም ጊዜ የሚቆይ ከሆነ በይር ኦር በመንዝ ልንገልጸው እንችላለን ቶሎ የሚያልቅ ከሆነ ደግሞ በሰከንድ ወይም በትንሹ ልንገልጸው እንችላለን ማለት ነው ሌላኛው ደግሞ ስለዚህ ጊዜ ለመለካት የምንጠቀምባቸው የተለያዩ መሳሪያዎች ይኖሩናል እነሱ መሳሪያዎች ወይም በተለምዶ ሰዓት እያልን የምንጠራቸው ነገሮች ይሆናሉ ለምሳሌ የመጀመሪያውን ብናይ ዎች እያልን የምንጠራው የጊዜ መለኪያ አይነት ይኖረናል ያ ማለት ለምሳሌ አብዛኛውን ጊዜ ይህንን ብታዩት በአናሎግ የሚሰራ ወይም ደግሞ እየተሽከረከረ ሊሰራ የሚችል የጊዜ መለኪያ ሰዓት ሊኖረን ይችላል ለምሳሌ እሱን እንየው ከዚህ የምናያቸው ሶስት ቀስቶች አሉን ስለዚህ ሶስት ቀስቶች የሚነግሩን ለምሳሌ ዚጋ በጥቁሩ የተሰመረው ሰከንድ ሃንድ እንለዋለን ኦር ደግሞ ሰከንድ አመልካች ሌላኛው ደግሞ በቡኒ ከለር የተሰመረውን ደግሞ ሚኒት ሃንድ ኦር ደግሞ ደቂቃ አመልካች ልንለው እንችላለን በቢጫ የተሰመረውን ደግሞ ሃወር ሃንድ ኦር ደግሞ ሰዓት አመልካች ልንለው እንችላለን ስለዚህ እናንተ አብዛኞቻችሁ እንደዚህ አይነት ሰዓት አይታችሁ ልታውቁ ስለምትችሉ ምን አይነት ነገሮች እንደሆኑ በደንብ ልትለዩቸው ትችላላችሁ ማለት ነው ስለዚህ እነዚህ እንዴት ይሰራሉ የሚሉትን እንያቸው ለምሳሌ ሰከንድ አመልካች የምንለው ብዙ ጊዜ ረዘም ባለ ቀስት የምናገኘው ማለት ነው እሱ አንድ ዙር ዞሮ ሲጨርስ ደቂቃ አመልካቹ አንድ ስቴፕ ወደፊት ይሄዳል ሌላኛው ደግሞ ደቂቃ አመልካቹ ደግሞ አንድ ዙር ዞሮ ሲጨርስ ደግሞ ሰዓት አመልካቹ አንድ ስቴፕ ወደፊት ይሄዳል ማለት ነው ስለዚህ እንደዚህ እንደዚህ ያለ የሚቆጥር ሲሆን ለምሳሌ እዚህም ጋ የሚያሳየን ሰከንድ አመልካቹ ዙሪያውን ለመጨረስ ስልሳ ሰከንድ ይወስድበታል ደቂቃ መልካቸው ደግሞ አንድ ዙርዞሮ ዞሮ ለመጨረስ አንድ ሰዓት ይወስድበታል ማለት ነው ስለዚህ እንደዚህ እንደዚህ እያለ በመሽከርከር ምን ያክል ደቂቃ ምን ያክል ሰዓት እንዳለው ሊያሳየን የሚችል ወይም ደግሞ ልንቆጥርበት የምንችለው አይነት የሰዓት ሁኔታ ይሆናል ማለት ነው ስለዚህ በዚህ መልኩ ልናይ እንችላለን ሌላኛው ደግሞ ስቶፖች የምንለው የጊዜ መለኪያ አይነት ይኖረናል ብዙ ጊዜ ለምሳሌ ወይ ለአላርም ምንንጠቀምበት እንችላለን ወይም ደግሞ ትምህርት ቤት አይታችሁ የምታውቁ ከሆነ ትምህርት ቤት ልትወዳደሩ ስትሉ ይህን ስቶፖች በመጠቀም የአማላት ውድድሩ ተጀምሮ እስከሚያልቅ ድረስ ያለውን ቆይታ ልንለካበት የምንችለው ይው ስቶፖች የምንለው ጊዜ መለኪያ አይነት ይሆናል ማለት ነው ሌላኛው የጊዜ መለኪያ አይነት ደግሞ አብዛኞቻችሁ የምታውቁት አይነት ነገር ሊሆን ይችላል ዲጂታል ዎች እያልን የምንጠራ ይሆናል የአማለት ቁጥሮቹን በዲጂታል ወይም ደግሞ በሚታየው መልኩ በቁጥር መልክ በማውጣት ቁጥሮቹን ሰዓቱን ደቂቃውን ሰከንዱን እያሳየ ሊገልጽልን የሚችል እንደዚህ አይነት መሳሪያ ሲኖር ደግሞ እሱን ዲጂታል ወች እያል እንጠረዋለን ማለት ነው ስለዚህ ጊዜን በተለያየ ነገር ልንለካ እንችላለን አብዛኛውን ጊዜ ደግሞ አሁን ላይ ብታያቸው ደግሞ ስልካችሁም ላይ የሰዓት አመልካች ይኖራል እዛም ጋር በመመልከት ሰዓታችሁን ማየት ወይም መቆጣጠር ትችላላችሁ ማለት ነው ስለዚህ እነዚህን ካልን አሁን ከአንድ ጊዜ ዩኒት ወደ ሌላ የጊዜ ዩኒት እንዴት አድርገን መቀየር እንችላለን ወይም ደግሞ አንድን የጊዜ መለኪያ አሃድ ወደ ሌላኛው እንዴት ልንቀይረው እንችላለን የሚለውን እዚህ ጋር ማየት እንችላለን እዚህ ሰንጠረዥ ላይ እንደምታዩት ሪሌሽንሽፕ ቢትን ዩኒት ኦፍ ታይም ይለናል ያ ማለት በጊዜ አሃድ መካከል ያለው ግንኙነት ነው የሚለን ለምሳሌ የመጀመሪያው ብታዩት ሚኒት ይለናል ያ ማለት አንድ ሰዓት የምንለው 60 ደቂቃን ነው ሁለተኛው ጋር ካያችሁ ደግሞ አንድ ሚኒት የምንለው 60 ሰከንድ ነው ይለናል ሶስተኛው ጋር ካያችሁት ደግሞ አንድ ቀን የምንለው ወይም ዋን ዴይ የምንለው 24 አወር ነው ይለናል ሌላኛው ደግሞ ዋን ዊክ ወይም አንድ ሳምንት የምንለው ሰባት ቀንን ነው ዋን መንዝ የምንለው ወይም አንድ ወር የምንለው ደግሞ 30 ቀንን ነው አንድ አመት የምንለው ደግሞ 365 ኦር 366 ቀንን ነው ይለናል ያ ማለት በአራት ዓመት አንድ ጊዜ 366 ይሆናል ሌሎቹን ጊዜ ደግሞ 365 ቀን ይሆናል ማለት ነው አንድ ዓመት የምንለው ስለዚህ እነዚህን አየን በዋናነት እዚህ የምንጠቀምባቸው አብዛኛው ጊዜ ለልኬት የምንጠቀምባቸው ሶስቱን ይሆናል ያማለት ማለት አወር ኦር ደግሞ ሰዓት ሚኒት ኦር ደቂቃ እና ደግሞ ሰከንድ እያልን የምንጠራቸውን ይሆናል ስለዚህ ከአንዱ ወደ አንዱ እንዴት አድርገን መቀየር እንችላለን የሚለውን ለምሳሌ ከሰዓት ወደ ደቂቃ መቀየር ብንፈልግ ምን እናደርጋለን ማለት ነው የተሰጠንን ሰዓት በስልሳ ስናባዛው ደቂቃ ይሆንልናል ማለት ነው ለምሳሌ አሁን እዚህ ጋር ሁለት ሰዓት ስንት ደቂቃ ነው ተብላችሁ ብትጠየቁ ምን እናደርጋለን ማለት ነው ስለዚህ አንድ ሰዓት ስልሳ ደቂቃ መሆኑን እናቃለን ስለዚህ ሁለት ሰዓት ስንት ነው ከተባለን ሁለትም በስንት አባዛዋለ ማለት ነው በ60 ማለት ነው ስለዚህ ሁለት ሲባዛ በ ደቂቃ ስንት ይሆናል ማለት ነው ሁለት ሲባዛ በ 120 ይሆናል ስለዚህ 120 ሚኒት ብዬ አስቀምጣለሁ ማለት ነው ሌላኛው ደግሞ ከደቂቃ ወይም ከሚኒት ወደ ሰከንድ ለመቀየር ስንፈልግ አሁንም በስንት እናባዛለን ማለት ነው በ እናባዛለን ማለት ነው ምክንያቱም አንድ ሚኒት ወይም አንድ ደቂቃ 60 ሰከንድ ስለሆነ ለምሳሌ አሁን እዚህ ላይ መቶ ሚኒት ኦር መቶ ደቂቃ ስንት ሰከንድ ይሆናል ምንድን ነው የምናደርገው ማለት ነው ስለዚህ መቶ ሚኒትን በስንት አባዘዋለሁ በስልሳ ሰከንድ አባዘዋለሁ ስለዚህ መቶ ሲባዛ በ ስንት ነው የሚሆነው መቶ ሲባዛ በ አሁን እዚህ ጋር ካያችሁ ስንት ዜሮዎች አሉ ሶስት ዜሮዎች አሉ ስለዚህ ስድስት ንጽፍና እና ከዛ ሶስት ዜሮዎችን ስጨምርበት ስንት ይሆናል ማለት ነው ስድስት ሺህ ይሆናል ስለዚህ መቶ ደቂቃ ማለት ስድስት ሺህ ሰከንድ ነው ብዬ አስቀምጣለሁ ማለት ነው ሌላኛው እና ደግሞ ብዙ ጊዜ ልንጠቀምበት የምንችል አሁን ከሰዓት ቀጥታ ወደ ሰከንድ መቀየር ብንፈልግስ ምንድነው የምናደርገው ስለዚህ ከሰዓት ወደ ሰከንድ በቀጥታ ለመቀየር ወይም ደግሞ ከአወር ወደ ሰከንድ በቀጥታ ለመቀየር እዚህ ጋር ካያችሁት መሃል ላይ ስንት አለ ከሰዓት ወደ ደቂቃ በስልሳ 60 ከደቂቃ ደግሞ ወደ ሰከንድ በስልሳ 60 እናባዛለን ያ ማለት ከሰዓት በቀጥታ ወደ ሰከንድ መሄድ ከፈለኩኝ ምን አደርጋለሁ በስንት አባዛለሁ ማለት ነው በሁለቱ ያ ማለት በ60 ማለት ነው ስለዚህ 60 ሲባዛ በስልሳ ስንት ነው የሚሆነው ስድስት ስድስትና ስድስት ሰላሳ ስድስት ይሆናል ከዛ ሁለት ዜሮዎች ይቀሩኛል ስለዚህ ምን ይሆናል ማለት ነው ሶስት ሺ ስድስት መቶ ይሆናል ማለት ነው ስለዚህ ከሰዓት በቀጥታ ወደ ሰከንድ ለመቀየር ከፈለግኩኝ በስንት ነው ማባዘው ማለት ነው በሶስት ሺ ስድስት መቶ አባዘዋሉ ስለዚህ ማንኛውን የተሰጣችሁን አወር በሶስት ሺ ስድስት መቶ ካባዛችሁት ሰከንዱን ይሰጣችኋል ማለት ነው ለምሳሌ እዚህ ጋር አንድ ምሳሌ እኒ አሁን አስር አወር ወይም አስር ሰዓት ስንት ሰከንድ ይሆናል ምትባሉ ምንድነው የምታደረጉት ስለዚህ ወደ ሰከንድ ስለሆነ መቀየር የፈለኩት ይሄንን ሀው ስለዚህ በስንት አባዟለ ማለት ነው በስንት በ መቶ ሰከንድ ሲባዛ ስድስት መቶ ስንት ይሆናል አሁን እንደምታዩት ስንት ዜሮዎች አሉ ማለት ነው ዜሮዎች አሉ ስለዚህ 36 ስድስት ጽፍና 3 ዜሮ ጨምርበታለሁ ማለት ነው እንደዚህ ስለዚህ ስንት ይሆናል ማለት ነው መጨረሻ ላይ ሰከንድ ይሆናል ማለት ሰዓት ማለት 36000 ሰከንድ ነው ማለት ነው። ስለዚህ ተማሪዎች አሁን በዛሬው ክፍላችን ውስጥ ያየነው ልክ ጊዜን በመልነላካ እንደምንችል እንዲሁም ደግሞ ከአንድ የጊዜ መለኪያ አሃድ ወደ ሌላኛው የጊዜ መለኪያ እሃድ እንዴት መቀየር እንደምንችል ነው ስለዚህ በዚህ መሰረት ለምሳሌ ከቤታችሁ እስከ ትምህርት ቤታችሁ ምን ያክል ሰዓት ሊወስድባችሁ እንደሚችል ለኩና እሱን ያገኛችሁትን ሰዓት ወደ ደቂቃ እና ወደ ሰከንድ እየቀየራችሁ ከአንድ የጊዜ መለኪያ ህድ ወደ ሌላኛው የጊዜ መለኪያ አህድ እንዴት መቀየር እንችላለን የሚለውን ሀሳብ እንድታዳብሩ አንድ ቤት ስራ ሰጣችኋለሁ ስለዚህ ለዛሬው እዚጋ ይበቃናል በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ